የሰው ልጅ በተፈጥሮም ሆነ ሰው ሰራሽ በሆኑ አደጋዎች ምክንያት ህይወቱንና አካሉን ያጣል። ታዲያ ሰው ሰራሽ ከሆኑ አደጋዎች መካከል አንዱ አስከፊው የመንገድ ላይ የትራፊክ አደጋ ነው። በአብዛኛው አደጋው የሚደርሰው በአሽከርካሪዎች የጥንቃቄ ጉድለትና ቸልተኝነት እንዲሁም በእግረኞች የመንገድ አጠቃቀም ስህተት ቢሆንም የተሟላ ተሽከርካሪም ይዞ መንቀሳቀስ አደጋውን ለመቀነስ ዋነኛ መፍትሄ ነው። የተሽከርካሪ ደህንነትን መጠበቅም አንዱ የመንገድ ላይ የትራፊክን አደጋ መከላከያ ዘዴ ነው። የተሽከርካሪዎች የተለያዩ አካል ክፍሎች መጓደል ሌላኛው ለአደጋው መከሰት ምክንያት የሚሆን ነው። በመዲናችን አዲስ አበባ ለረጅም ጊዜ ያገለገሉና አመታዊ የቴክኒክ ምርመራ ሳይደርጉ እንዴት አለፉ የሚባልላቸው ተሽከርካሪዎች እንዲሁም የተለያዩ የተሽከርካሪዎች አካል ክፍሎች ማለትም ስፖኪዮ፣ ፍሬቻ፣ የዝናብ መጥረጊያና የመሳሰሉትን ሳይሟሉ መንገድ ላይ የሚሽከረከሩ ተሽከርካሪዎች በርካታዎች ናቸው። እነዚህ ተሽከርካሪዎች የመንገድ ላይ የትራፊክ አደጋ ለማድረስ ከፍተኛ አስተዋጽኦ እንዳላቸውና አንዳንድ አሽከርካሪዎችም የተሽከርካሪያቸው ደህንነት ያልተረጋገጠና አደጋ እንደሚደርስ እያወቁም እንኳን ኃላፊነታቸውን ዘንግተው በድፍረትና ቸልተኝነት ሲያሽከረክሩ ይስተዋላል። ሰላም ጤና ይስጥልኝ ውድ የትራፊክ ደህንነት የቴሌቪዥን ፕሮግራም ተከታታዮች እንደምን ሰነበታችሁ? በዛሬው መሰናዷችን የተሽከርካሪ ደህንነትና የአካል ክፍል ጉድለቶች ለመንገድ ላይ የትራፊክ አደጋ መባባስ ምክንያት ስለሚሆኑ ጉዳዮች አንድ መሰናዶ ይዘን ቀርበናል። አብሮነታችሁ ከኛ ጋር እንዲሆን በአክብሮት ጋበዝን። የመንገድ ላይ የትራፊክ አደጋ እንዲህ እንደቀላል ተናግረን የምናልፈው ጉዳይ አይደለም። በርካታ ጠባሳና ማህበራዊ እንዲሁም ኢኮኖሚያዊ ተጽዕኖ አሳድሮ የሚያልፍ አስከፊ አደጋ ነው። ትራፊክ አደጋ አስከፊነት ምንም ጥያቄ የሚገባው ነገር አይደለም። ብዙ ህዝብ ያለቀበት ያለው ሁኔታ ነው። ግን ያው ከእግረኛውም ከመኪናም ጥንቃቄ ጉድለት አብዛኛው ጊዜ ግን እግረኛው ብዙም ያስቸግራል። ያው እንደ ሹፌር አንጻር እኛም ትንሽ ፍጥነት አለ፣ ያ ነገር ትንሽ ችግር ያመጣል። ያ ነው ትልቁ አደጋ የሚፈጥረው ማለት ነው። ሹፌሮቹም ተረጋግቶ ቢያሽከረክሩ፣ እግረኛውም ደግሞ ግራና ቀኝ አይቶ ቢሻገር፣ ያ ነው ዋናው ሊቀንሰው የሚችለው ማለት ነው። ግንዛቤ ማስጠት የሚገባው ከሹፌሮች በላይ ህዝቡ ላይ ቢሰራ ጥሩ ነው ብዬ አስባለሁ። ምክንያቱም ዜብራም ተጠቃሚ አይደሉም አብዛኛው ሰው እንደምታየው ነው። እኛም ዜብራ ጋር ስንደርስ የማሳለፍ እንትን ትንሽ ደከም ያለ ነው። ያ ነገር ነው ያለው አደጋ። በማንም በህትም በወንድሞቻችን ላይ አይድረስ ብለን ነው ማሰብ ያለብን። ለምን አስከፊ ነገር ነው። ወጥቶ ሰው ሲቀር ያሳዝናል፣ ያስከፋል። ያለንበት ቦታ ደግሞ እንደ አዲስ ከተማ ክፍለ ከተማ ብዙ ሰዎች የሚንቀሳቀሱበት ቦታ ላይ ነው ያለ ነው። ከገጠር ወደ ከተማ የሚገቡበት ቦታ ላይ እንደመሆኑ መጠን ያለው አስከፊ ችግሩ አንደኛ የመሻገር አቅም የሌላቸው ሰዎች አሉ። መኪናውን አይተው የመደናገጥ ባህሪ የሚያሳዩ ሰዎች አሉ። መኪናው በዛ ሰዓት ላይ ሙሉ መኪና ላይ ሊሆን ይችላል። ፍሬን የመያዝ አቅሙ የተዳከመ መኪና ላይ ሊሆን ይችላል። አቋቋሙ ላይ አግባብ የሌለው አቋቋም ላይ ሊሆን ስለሚችል እንደዚህ አይነት ችግሮች አሉ። የመንገድ ላይ የትራፊክ አደጋዎች በአሽከርካሪዎች ስህተትና በተለያዩ ምክንያቶች እንደሚከሰቱ የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዚዮን ኃላፊ ኮማንደር ትግስት ኃይሉና ያነጋገርናቸው አካላት ይገልጻሉ። በአሽከርካሪው የብቃት ማነስ፣ በአሽከርካሪው የቅድሚያ መከልከል ሁኔታዎች፣ ይሄ
ደንቦችን መመሪያዎችን ተከትሎ ያለማሽከርከር ችግሮች ናቸው። እንግዲህ ያው በብዛት የምናያቸው የአሽከርካሪው ነው፣ ቅድሚያ መከልከል ላይ ነው አብዛኛው የሚሆነው፣ ቅድሚያ መከልከል ነው። በእነዚህ ያለ ጥንቃቄ ማሽከርከር ነው አደጋውን እያደረሰ ያለው። ግን የዚህ አስተዋጽኦ ይኖረዋል የሚል አለን። ያለ ጥንቃቄ ማሽከርከር ወይ ሳያስበው ማዞር ወይም ደግሞ አስነስቶ መጠቀም ያለባቸውን ፍሬቻዎችን ሳይጠቀም መኪናዎችን ሲያስነሳ የሚደርሱ ጉዳቶች እነዚህ ቴክኒክ ውስጥ ሊካተቱ ይችላሉ። ለምን? መብራት ከሌለው አንዱ የቴክኒክ ጉድለት ነው። ትራፊክ አደጋ የሚከሰቱ በብዙ አይነት ችግሮች የሚመጡ ነገር አለ። ቴክኒክ ችግር አለ። አንዳንድ መኪኖች ደግሞ ያው እንደ አቅማቸው የሚሄዱ አሉ። ዘመናዊ መኪና አለ፣ ወርታቸው ኋላ ቀር የሚሆኑ መኪኖችም አሉ። ግን ሰው ያን ነገር የሚሰራው ለዕለት ጉርሱ የሚሰራው ነገር ነው። ቢቻል ቴክኒኩ ላይ ትኩረት ተሰጥቶት መኪናው መስተካከል ያለበት መንገድ ወደ ጋራጅ የሚሄደው ትምህርት ተሰጥቷቸው እንደዚህ በአሽከርካሪዎች ደረጃ ላይ እንደዛ ቢሆን ነው እንጂ አሁን አንዳንድ ሰው መኪናውን ቀይረው ብትለው አቅምም አይኖረው። ሁለተኛ ነገር ደግሞ አደጋ የሚከሰተው በተለይ ሩጫ ላይ ፍጥነትን ተጠብቃ ለመሄድ ያ ነገሮች አሉ። ፍሪች ያለው መኪና ፍሪች አብርቶ ሲዞርና ፍሪች የሌለው መኪና ዝም ብሎ ሲዞር ያለው አደጋ በጣም አይገናኝም። ምክንያቱም ፍሪች ካበራ ከኋላ ያለው መኪና ይጠነቃል ማለት ነው። ዝም ብዬ ሳላበራ ብዞር በሚመጣበት ስልክ ሊገጨኝ ይችላል። ያ መኪና ደግሞ ሸሽቶ እኔ ለማራት ሲሸሽ ሌላ ሰው ሊገጭ ይችላል። ብዙ ችግር አለ። ግን ፍሬች ያለው መኪናና የሌለው መኪና ሊነጻጸርም አይችልም። በጣም አደጋው የሚደርሰው አደጋ በጣም ከፍተኛ ነው የሚሆነው። ለአደጋው መከሰት የአሽከርካሪዎች የጥንቃቄ ጉድለትና የተሽከርካሪው የቴክኒክ ችግር ቢሆንም የእግረኞች የመንገድ አጠቃቀም ሌላኛው ምክንያት ነው። ታዲያ የእግረኞች የመንገድ አጠቃቀምና የትራፊክ ምልክቶችን እንዲሁም ማመላከቻዎችን ተገንዝቦ የመንቀሳቀሱ ሁኔታ ምን እንደሚመስል እግረኞችን ጠይቀን ነበር። እግረኛው ራሱ አንዳንዴ መኪና የሚሄድበትን ቦታ የኔ ነው ብሎ የሚያስብበት ነገር አለ። ያ ተገቢ አይደለም። እግረኛው ማሰብ ያለበት ማቋረጫ መንገዱን በትክክለኛው መንገድ ቢያቋረጥ፣ እግረኛ በሚካሄድበት ቦታ ላይ በእግረኛ ቢሄድ፣ እነዚህን ራሱ ችግሮች ቀረፍን ማለት ነው። የመናበብ ስራ ብንሰራ ማለት ነው። እግረኛው እንግዲህ ቀድሞ የማያስበው ነገር ምንድን ነው? ቦታውን የኔ ነው ብሎ ስለሚያስብ ዜብራ መሻገር የሆነ ግዴታ የሚያስበው ልክ እንዳነበበው ሁላ መኪናው እየመጣ እያለ ለምሳሌ ትራፊክ ላይኖር ይችላል። በአካባቢው ላይ የግዴታ ትራፊክ ካላስቆመ በቀር መኪና እነሱ የኔ ነው ዜብራው ቅድሚያ የኔ ነው ብሎ ስለሚያስብ ያ ግንዛቤ እንደዛ መሆን የለበትም። ምክንያቱም መኪና ላይ የምናየው ከአሽከርካሪ ብቃት ራሱ ከሚሰጠው አካል ራሱ ብዙ ነገሮች አሉት። እኔ እንደኔ እንደማስበው በፊት በነበረውና አሁን ባለው አካሄድ ልክ አይደለም። ህዝብ አንድ አሁን መንጃ ፍቃድ የሚሰጥበት አለ፣ ደረቅ ምናምን እየተባለ መጥቷል። በፊት ግን አንደኛ ስሰለጥን መጀመሪያ የምሰለጥንበት ከየት መነሳት እንዳለብ ያለውን ነገር ብዙ ነገር ይዞ ነው። አሁን እኮ ህዝብ አንድ ደረቅ ለማውጣት እኮ ቀጥታ ይሄዳል፣ ይማራል። ከተለማመደ በኋላ ያ መንጃ ፍቃድ ይሰጠዋል። አብዛኛው አሽከርካሪ ተሽከርካሪያቸው የቴክኒክ ችግርና የተለያዩ የአካል ክፍሎች ጉድለት እንዳለበት እያወቁና ምንም አይደርስብኝም ብለው በማሰብ የትራንስፖርት አገልግሎት በመስጠት በራሳቸውና በተሳፋሪዎች ላይ እንዲሁም በእግረኞች ላይ የመንገድ ላይ የትራፊክ አደጋ ሲያደርሱ ይስተዋላል። አብዛኛው የመኪኖች የቴክኒክ ችግሮች አሏቸው። በርካታ የዝናብ መጥረጊያ፣ ስፖኪዮ፣ ጎማ ሊሾ መሆን የመሳሰሉት ችግሮች እንደ ዋነኛ ችግር ተብለው የሚታዩ ናቸው። በዚህ በቴክኒክ ጉድለት የሚቆሙ መኪኖች አሉ። ፍሰት በሚበዛበት ሰዓት በግፊ የሚነሱ ያልተሟላ ነገሮች ይዘው ሲንቀሳቀሱ ያው ብልሽት ይገጥማል። እሱን ለማንሳት ለማስተካከል ረጅም ሰዓት ይወስዳል። ምቹ አይደለም። እንደ አዲስ ከተማ የእነዚህ የተበላሹ መኪኖችን እንኳን አስጠግተህ ገፍተህ ለማንሳት ምቹ የማይሆንበትና የተወሰነ ሰዓት ያው መጨናነቆችን የሚፈጥርበት ያለበት መሆኑን ነው መግለጽ የምፈልገው። ያው ብዙ ሰው አይረዳው። ያው እኛውን በመንቀሳቀሳችን መስራታችን ነው እንጂ የምናየው አብዛኛው መኪናው ብትበርግ አዲስ አበባ ያለው መኪና ቢያንስ ከ65% ብዙ የማያሟሉ ናቸው። አያሟሉ። ያ ነገር የተለመደ ነው። አያሟሉም። ግን ያው ሁለት ገባለ ያለው አማራ አንተ የዕለት ጉርስህን ልታገኝ ሌላውን ህይወት ማጥፋት ቤተሰብ ኃላፊ እናቶች ላይ ህጻናት ሊኖር ይችላል። ይህንን ነው ማስገንዘብ። አሮጌ መኪና አይ ስራ ሳይሆን እኔ የምማውቀው ቴክኒኩ መሟላት አለበት መስተካከል አለበት ነው። ስለዚህ ቴክኒኩን ለመሟላት ደግሞ ይህን ያህልም የሚከብድ ነገር አይደለም። በቸለተኝነት ካልሆነ በተለይ ፍሬን ላይ እጅ ፍሬን ላይ ትኩረት ሊደረግ የሚገባ ነገር ነው።
እና ብዙ ጊዜ አሁን የጭነት መኪኖች እጅ ፍሬን ሳይኖራቸው ይቀሩና ማርሽ ላይ አርገውት ማርሽ ነቅሎ አደጋ ያደረሰም እናቃለን። እነዚህ ላይ መንገድ ትራንስፖርት ትክክል ነው የሚወስደው እርምጃ በትክክል ነው ተገቢ ነው ብለን እናምናለን። የመንገድ ላይ የትራፊክ አደጋን በሚያጋልጥ ሁኔታና የተለያዩ የተሽከርካሪ አካል ክፍሎችን ሳያሟሉ በሚያሽከረክሩ አሽከርካሪዎች ላይ ምን አይነት ቁጥጥር ይደረጋል ስንል ኮማንደር ትግስት ኃይሉን ጠየቅን። የሚወጡ እቅዶች አሉ። እነዚህ እቅዶች አንደኛው የነዚህ ግልጽ ጉድለት ላይ መሰራት ያለባቸው ስራዎች እንዴት መስራት እንዳለብን የሚያካትት ነው። እኛ ያደረግን ያለ ነው ያው ከህዝብ ግንዛቤ ያ ከነሱ ጋር በመሆን ቀድመን ፕሮሸሮችን በመበተን ግንዛቤ እነዚህ አደጋ በተለይ ታክሲዎች ላይ የሚታዩ ችግሮች እነዚህ ችግሮች የሚታዩ ታክሲ ላይ ስለሆነ እዛ አካባቢ ግንዛቤ በመፍጠር አደጋውን የሚያስከትለውን ጉዳት ጎማቸውን ይሄ ዝናብ መጥረጊያ ላይ ትኩረት አድርገው መኪኖቻቸውን እድሳት እንዲያደርጉ የሚል የመግለጽ ሁኔታዎች የማስተማር ሁኔታዎች ነው የምንጠቀመው። የተለያዩ የተሽከርካሪ የአካል ክፍሎች መሟላትና በየጊዜው ሰርቪስ መደረጋቸው በሰው ህይወትና አካል ላይ እንዲሁም በንብረት ላይ የሚደርሰውን የመንገድ ላይ የትራፊክ አደጋ ለመቀነስ ከፍተኛ አስተዋጽኦ አላቸው። ለአንድ መኪና አስፖክዩ ማለት አይን ማለት ነው። ፍሬቻ ደግሞ ለሚመጣ ከኋላ ላለ መኪና ምልክት ነው። እንደ ምልክት ነው የምንጠቀመው። እኔ ፍሬቻ ወደ ቀኝ ሳበራ ወደ ቀኝ ልታጠፍ እንደሆነ የኋላ ያለው መኪና ይገነዘባል ማለት ደርባ ይወጣ ማለት ወደ ግራም ባበራለት ፍሬቻ ወደ ግራ ለዞር ልታጠፍ ስለሆነ የሚለው ነገር የኋላ መኪና ይረዳል ማለት ከፊት ለፊትም ያለው መኪና ሊመጣው መኪናም ወደ እሱ ምታጠፍ ከሆነ ቁሞ ያሳልፈኝ ከሆነ ቁሞ ያሳልፈኛል፣ ማያሳልፈኝ ከሆነ ሌላ መኪና እስከሚያሳልፈኝ ድረስ ቁሞ ያንትላለ ማለት። ስፖኪዮ ደግሞ ከኋላ ያለው መኪና ለመዞርን ብፈልግ ቀድሜ ስፖኪዮና ይቼ መዞር እንዳለብኝ ነው። ያ ማለት አይን ማለት ነው። አስዋጾ ብዙ ነገር አላቸው። አንደኛ ቴክኒካሊ ደረጃ በፍሬንም ደረጃ ስቲ በፍሬቻም በመብራትም አሁን በማታ ስትነዳ መብራቱ ትክክለኛ አይነት ነገር ብርሃን ካልሰጠ በጨለማ ማብራት መንዳት አደጋ ያስከትላል። መንስኤው ምንድነው? ያ በብርሃኑ በደንብ ስላልሰጠው ነው። ሲዞርም ፍሬቻ ሳብረት የተጋጨው መንስኤው ፍሬቻው ነው ያለ መስራቱ ነው። ቢሰራ ግን ጥንቃቄ ያርጓል፣ በጥንቃቄ ይዞራል። የባለድርሻ አካላትን ጨምሮ እያንዳንዱ ሰው በቀጥታ የሚመለከታቸው አካላት ለጉዳዩ ትኩረት ሰጥተው በመስራትና መፍትሄዎችን መስጠት አለባቸው። ሶስተኛ ወገንና የቦሎ የሚወጣበት አጋጣሚ አለ። ትልቁ መቆጣጠሪያ መንገድ ሊሆን የሚገባው ያ ነው። በተለይ መኪና ቦሎ በሚያወጡ ሰዓት እነዚህ የቴክኒክ ጉድለቶች ተሟልተው ነው መሰጠት መቻል ያለበት። ይሄ ነገር ግን እየሆነ አይደለም። በየትኛውም አቅጣጫ አሁን ቦሎ በግል ተቋም በየግል ድርጅቶች እየተሰጠ ነው ያለው። እነዚህ ነገሮች ግን ትክክል የራሱ ነው ወይ የተገጠመው? ዝናብ መጥረጊያው፣ እነዚህ ጎማዎች ሲሰጡ እየተፈተሹ ነው ወይ ቦሎ የሚሰጠው? እነዚህን ነገሮች ማቆም የምንችለው አንደኛ ሲጀመር እነዚህ ቦሎ በሚሰጥበት ሰዓት በትክክል ለራሱ እኛ አንድ ወቅት ምንድን ነው ያደረግነው እነዚህ ሞተር ላይ ቁጥጥር ጀምረን ሄልሜት ሰነድ እንዲያመጡ ነው መግዛታቸው። በስማቸው ሄልሜቱ ተውሰው እያመጡ የማሽከርከር ሁኔታ ነበር። ስለዚህ መሆን አለበት ብዬ የማስበው ቦሎ ሲያወጡ ያንን ማቴሪያል ለማሟላታቸው የራሱ ሰነድ ሊጠየቁ ይገባል። የራሳቸው ለመሆኑ ከአንዱ ጎማ ይወስዳሉ፣ ከአንዱ ዝናብ መጥረጊያ ይወስዳሉ፣ ከአንዱ ስፖኪዮ ገንጥለው እዛ ያችን ቦሎዋን ለመውሰድ ሲሉ ጊዜያዊ ነገር ካመቻቹ በኋላ ቦሎውን ካወጡ በኋላ እነዛ አነቃቅለው የመመለስ ሁኔታዎች አሉ። በቴክኒካል ደረጃ ለሚቋቀሩ ናቸው። ያንን እንደዚህ ተሰብስቦም ወይ ግለሰቡ አሽከርካሪው የመኪናውን ችግር አይቶ ወደ ጋራጅ ሄዶ መስተካከል ያለበትን ነገር ልምድ ቢያረግ ጥሩ ነው ብዬ አስባለሁ። የሚደርሰውን የመንገድ ላይ የትራፊክ አደጋ ከጊዜ ወደ ጊዜ በመቀነስ ዜጎች በሰላም ወጥተው በሰላም እንዲገቡ ለማስቻል ከማን ምን ይጠበቃል ስንል ጠየቅን። የሁሉም ኃላፊነት ትልቁ ነገር ሾፌር በጥንቃቄ ሊንቀሳቀስ ይገባል። አደጋ ሾፌሩ እጅ ላይ ነው። እንደ ፍጥነትህም እንደ ጥንቃቄህም ነው። ቁልቁለት ላይ አንተ ከባድ ጭነት ጭነህ በቸልተኝነት ማርሽን ቢቢልህ ሌላ አማራጭህ ምንድን ነው? ነው እነዚህ ጥንቃቄ ሊደረግ ይገባል። ወንድሞቻችን፣ እህቶች፣ እናት አባቶቻችን ናቸው እዚህ ጋር ያሉት። እነሱ ተጎዱ ማለት በአሁኑ ሰዓት ላይ ችግር ነው። እነሱን ደግፈን የምናስገባበት ጉዳይ ሊፈጸም ይገባል እንጂ በመኪና አደጋ የሚጎዳው ያው የኛው ወንድም፣ የኛው እህት፣ የኛው አባት፣ የኛው እናት ነው። እነዚህ ነገሮች ካለው ከትራፊክ አካል ጋር ከህብረተሰብ አካል ጋር ትምህርት እየተወሰደ
ለህብረተሰቡ እየተሰጠ እነዚህ ነገሮች በበለጠ ደግሞ ከክፍለ ሀገር ወደ ከተማ በሚገቡበት ሰዓት ላይ ይሄ ነገር መናሃሪያ በር ላይ ተኮኖ ቢሰራ ጥንቃቄ እንዲያደርጉ ያለው ያካባቢው ህብረተሰብ እዛ አካባቢ ያሉት ወጣቶች በመንገር እንደዚህ አይነት ስራዎች ቢሰሩ አደጋዎች ይቀንሳሉ። እኔ መኪናዬን ቴክኒካሉን ጨርሼ ሳሽከረከር ያን በእግረኛ የሚሄደው ግራውን ጠብቆ እንዲሄድ የራሱ አስተዋጽኦ አለው። ትራፊክ ብቻ ምንም የሚያመጣው ነገር የለም። ትራፊክ ያው ያሰናብርሃል። ምን ይላል ያው ፀሐይ ላይ ሲንቃቃ ነው የሚውለው እንደምታየው። እሱ ብቻ እዳ ያለበት አይመስልም። እሱ ብቻ አይደለም ህይወቱን ይዞ የሚሄደው። እሱም እኮ ራሱ አንድ እግረኛ ነው። እዛ ገጽ ለሚመጣው አደጋ እሱ ላይ ይምጣ የሚያውቀው ነገር የለም። ስለዚህ እግረኛውን በተለይ እግረኛው ዜብራውን ይዞ ቢሻገር ሲሄድ ደግሞ ግራውን ጠብቆ ቢሄድ የመንገድ ላይ የትራፊክ አደጋን ለመከላከል የእያንዳንዱ ሰው ጥንቃቄና ተሳትፎ የሚጠይቅ ለትራፊክ ህግና ደንብ ተገዥ መሆን እንደሚያስፈልግ እንዲሁም አሽከርካሪዎች ተሽከርካሪያቸውን በየጊዜው ሰርቪስ ማድረግና ያልተሟሉ የአካል ክፍሎችን በማሟላት አስከፊውን የመንገድ ላይ የትራፊክ አደጋ በጋራ እንከላከል እያልን በተከታዩ መልእክት ተሰናበትን። ቸር ሰንብቱ። እንደ መርካቶ አስተውለን መንቀሳቀስ ያለብን ቦታ ነው። በርካታ መኪና ግራ መንገድ የሚጠቀምበት ፍሰት ያለበት ቦታ ነው። ስለዚህ መርካቶ ለግብይት የሚመጡ አካሎች ያው በጥንቃቄ ወደ ገበያ በሚመጡ ሰዓት መሽከርከር ያለበትን መራመድ መሄድ ማለበት ቦታ ላይ ለምሳሌ ዜብራን መጠቀም እግረኛ መሄድ ያለበት የእግረኛ መንገድ ብዙ የለውም፣ ግን እነዚህ መንገዶችን ራሱን በሚጠብቅ መልኩ መሄድ መጓዝ አለበት የሚል መልእክት ማስተላለፍ ፈልጋለሁ። አደጋን ከመቀነስ አንጻር ማስተላለፈው መልእክት መጀመሪያ ለአሽከርካሪው ነው። አሽከርካሪው ህዝብ በሚበዛበት ቦታ ላይ አንዳንድ አላስፈላጊና ሌላ እነዚህ የገበያ እንትኖች ደንቦችም አሉ። እዚህ አላስፈላጊ የሚባሉበት ቦታ ላይ እነዚህ ላይ በጣም ይሰራል ብዬ ስለማስብ ይሄን ነገር ደግሞ ትራፊክ ፖሊሱንም ጨምሮ ያለውም የህብረተሰቡ አካል ወይ ነዋሪውም አካባቢውን የሚያውቀው እነዚህን አንድ ላይ አድርጎ ያለውን ነገር ይሄን ትምህርት ተሰጥቶ ያለውን ነገር ይሄ ቢሰራበት አደጋ ይቀንሳል ብዬ አምናለሁ። የሁሉም ኃላፊነት ነው። ግን ሹፌሮችም እኛ ተጠንቀቅ ብናሽከረክር፣ ህብረተሰቡም ደግሞ ዜብራም ሲሻገር መንገድም ሲያቋርጥ ግራና ቀኙን አይቶ የሚመጡት መኪኖችን ስፒድ አይቶ ቢሻገር ትልቅ ለውጥ ይመጣል ብዬ አስባለሁ። ለአሽከርካሪ ደግሞ መመክረው ምንድነው? አዎ ዋና ዋና የሚባሉ ነገሮች አሉ ከመኪና ላይ ፍሬቻ፣ ስፖኪዮ፣ መብራት የሚባሉ ነገሮች አሉ። እነሱ አሁን ለመኪና ወሳኝ ነገር ናቸው። ምክንያቱም ከሌላውም ጋር ለመግባባት አንተም ሌላውን ለማየት የሚጠቅም ነገር ነው ያ ነገር ስለሆነ ሹፌሮችም ያ ነገር አሟልታችሁ ብትንቀሳቀሱ፣ ሁለተኛ ደግሞ ባለንብረቶችም ለመኪና ለሹፌር አሳልፋችሁ ሰጡ፣ ይህ ነገር አሟልታችሁ ብትሰጡ የተሻለ ነገር ይምጣል ብዬ አስባለሁ። ሹፌሩም እንደ መኪናውን የራሱ መኪና አግባብ ባለው ሁኔታ ላይ ተረጋግቶ ራሱን ከመኪናው ጋር አድርጎ ያለውን የችግር የመኪናውን ችግር ራሱ አዳምጦ በተገቢው መንገድ ሊያሽከረክር ይገባል ብዬ ነው የምነግረው። እግረኛው ደግሞ እንደ እግረኛነቱ የራሱን መንገድ ይዞ ሀሳቡን አውጥቶ በሰላም ወጥቶ በሰላም እንዲገባ የራሱን የእግረኛ መንገድ ይዞ ቢገባ የተሻለ ነው የምለው። Second, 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 second